ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙላ ለማስራት ነኝ። አብራችሁን ቆዩ። የህዳር 21 ቀን የቅድስት ማርያም በዓል በመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በድምቀት ተከብሮ ውሏል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ካቴድራል ተገኝተው በዓሉን አክብረዋል። ቅዱስ ፓትርያርኩ በበዓሉ ላይ ለተገኙት ህዝበ ክርስቲያን ትምህርተ ወንጌልና ቃለ ቡራኬ ሰጥተዋል። መጋቢው ምስጢር ሳሉ አድማሱ ተጨማሪ አለው። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን በየዓመቱ ህዳር 21 ቀን ለሚከበረው ለእመቤታችን ለቅድስት ድንግል ማርያም የነጻነትና የድል በዓል እንኳን በሰላም አደረሳችሁ። ህዳር 21 ቀን የምናከብረው ታላቁ የእመቤታችን የቅድስት ድንግል ማርያም በዓለ ጽዮን ማለት ነው። በብሉይ ኪዳን ዘመን በሙሴ ዘመን ወይም ደግሞ በሲና በረሃ የተጀመረ ጥንታዊ በዓል ሲሆን ታላቁ ነቢይ ሙሴ ታቦተ ጽዮንን ከሲና በረሃ ከእግዚአብሔር አስርቱ ቃላት የተጻፈባትን ታቦተ ጽዮንን ተረክቦ ወደ እስራኤል ምድር እንዳመጣ መጽሐፍ ቅዱስ ይናገራል። እንግዲህ በዚህ መሰረት ታቦተ ጽዮን ጽዮን የሚለው ስያሜ የተሰጣት ኢየሩሳሌም ወይም ደግሞ እስራኤል ምድር ነው። ታቦተ ጽዮን ተብላ የተጠራችበት ምክንያት አንደኛ ታላቁ ንጉሥ ዳዊት በዚያች በጽዮን ተጠግቶ ከታቦተ ጽዮን ጋር በመሆን ጠላቶቹን ድል ስለነሳ፣ እንደዚሁም ደግሞ በርካታ የተገፉ የተጎዱ ሰዎች ፍርድ ለመቀበል ፍርድ ለመፈለግ በዳዊት ከተማ በጽዮን እየመጡ በዚያ እየተሰበሰቡ ይውሉ ስለነበረ ታቦተ ጽዮን የሚለው ስያሜ ተሰጥቷታል። እንግዲህ ታቦተ ጽዮን ከዚያን ጊዜ ጀምሮ በካህናቱ ሊቃውንቱ እንደዘመሩት ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት ወበመንፈስ ቅዱስ ክልልት ንጉሥኪ ጽዮን እይትመዋልጽር ወይሃድጋ ለሀገር ተብሎ እንደተጠራው በካህናት እየታጀበች ኖራለች። ከዛም መጨረሻ ላይ በካህኑና በመስፍኑ ኤሊ ማለት ነው በዚያ ስትኖር በወቅቱ የኤሊ ልጆች በሰሩት ኃጢአት ወይም ደግሞ እግዚአብሔርን ስላስቀየሙ የእግዚአብሔር ረድኤት ከነሱ ተለይቷቸው ታቦተ ጽዮን እንድትማረክ ተደርጓል። በፍልስጤማውያን ተማርካለች። ነገር ግን በፍልስጤማውያን በተማረከችበት ወቅት ማለት ነው ታቦተ ጽዮን የተለያዩ ተአምራትን እየሰራች እንደዚሁም ደግሞ ታላላቅ መቅሰፍትም የማይገባቸው ሰዎች ታቦቷን ሲነኩ መቅሰፍት እያወረደች ስላስቸገረቻቸው ታቦተ ጽዮንን በጊደር በማድረግ ወይም ደግሞ በሰረገላ በመጫን ወደ ሀገሯ ወደ ነበረችበት መልሰዋታል። በዛም በአቢራራ ቤት 20 ዓመት ተቀምጣለች። ታቦተ ጽዮን ወደ ሀገሯ ስትመለስ አቀባበል ያደረገው ንጉሥ ዳዊት ነው፣ እየዘመረ ማለት ነው። ያንን ነው ሊቃውንቱ የሚያስታውሱን። እንግዲህ ታቦተ ጽዮን ለዘመናት ከዚያ ከኖረች በኋላ የኢትዮጵያ ንግሥት ንግሥተ ሳባ ማለት ነው ወደ ኢየሩሳሌም የሰሎሞንን ጥበብ ለማየት በሄደችበት ወቅት ካህናቱን ታቦታቱን ወደ ኢትዮጵያ አምጥታለች። በዚሁ መሰረት ከታሪክ እንደምንረዳው ይህቺ የእግዚአብሔር ታቦት ማለት ነው በኢትዮጵያ በርዕሰ አድባራት ወገዳማት አክሱም ጽዮን ትገኛለች። ከዚያን ጊዜ ጀምሮ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ታቦተ ጽዮንን በየዓመቱ ህዳር 21 ቀን በታላቅ ድምቀት ስታከብር ቆይታለች። አሁንም እያከበረች ነው። እንግዲህ በዚህ በአዲስ አበባ ከተማ በደብረ ምጥማቅ ሰዓሊተ ምሕረት ካቴድራል ተገኝተናል። በዚህ በዓል ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ተገኝተዋል። እንደዚሁም ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አባቶች ተገኝተዋል። በዓሉ እጅግ በጣም ቁጥሩ በርካታ በሆነ ህዝብ ተከብሯል። ሊቃውንተ ቤተ ክርስቲያን ያሬዳዊ ወረብ አቅርበዋል።
የሰንበት ትምህርት ቤት ወጣቶች ያሬዳዊ ወረብ አቅርበዋል። እንደዚሁም ደግሞ ትምህርት ተሰጥቷል። የእግዚአብሔርን ታቦት በጣዖት ቤት የሚያኖር ማን ነው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ህዳር 21 ቀን ከመናከብራቸው በዓላት መካከል አንዱ የሆነውንና የታቦተ ጽዮንን በክብር ከተማረከችበት ብዙ ገቢረ ተአምራት ያደረገች ኃይል ያደረገች የተመለሰችበትን በዓል ነው። በመጨረሻም ብዙ ወቅዱስ አባታችን በዓሉን በማስመልከት አባታዊ ትምህርት ሰጥተዋል። ቃለ ምዕዳን አድርገው የበዓሉ ፍጻሜ ሆኗል። ባሊንጀራህን እንደራስህ አድርገህ ውደድ። አሁን እነዚህ እየተጠበቁ ነው ወይ? በሀገራችን በኢትዮጵያ እነዚህን ጠብቃ በሰላም የኖረች ሀገር ናት። ሰው አትግደል፣ ህንጻ እግዚአብሔርን አታፍርስ ተሽሯል ህግ። በሀገራችን የለም ባሁን ግን ይህን ህግ ስላፈረስን እኛም እየፈረስን ያለ ነው። እግዚአብሔር አምሳል የተፈጠረውን ህንጻ አታፍርስ። ያንተ ድርሻ አይደለም ይሄ። እግዚአብሔር የፈጠረውን ፍጥረት በከንቱ ያለ ምክንያት በምክንያት እንግዲህ መቼም ያው ጦርነት በሀገር ላይ ወራሪ ሲመጣ ለመከላከል ግድ የተፈቀደ ነው መከላከል። ነገር ግን ምንም ሳይበድል ሰውን መግደል ግን ያው ያስቆንናል ማለት ነው። በሀገራዊ የሰላም እጦት ምክንያት በየዓመቱ የሚከበረውን የህዳር ጽዮን በዓል በርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ተገኝተው ሳያከብሩ መቆየታቸው ልባዊ ሐዘን የተሰማቸው መሆኑን ኦርቶዶክሳውያን አስተያየት ሰጪዎች ተናገሩ። አስተያየት ሰጪዎቹ ስለ ሀገራችን ሰላም ዘለቄታዊነት መጸለይ ይገባናል ብለዋል። መምህር ኃይሉ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትን በተለያየ ምክንያት ታከብራለች። በዋናነት ከነገረ ድነት ጋር በተገናኘ ነው። በዚህ ዕለት እንግዲህ ህዳር 21 ቀን የምታከብረው ቤተክርስቲያናችን በብዙ መንገድ ብዙ ነገሮች የተደራረቡበት ብዙ በዓላትን የምናከብርበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለየት ባለና በደመቀ ሁኔታ ህዳር ጽዮንን የታቦተ ጽዮንን እዛ መገኘት ምክንያት በማድረግ በደመቀ ሁኔታ ታከብረዋለች። በቦታው ማለት ነው፣ አክሱም ጽዮን ርዕሰ አድባራት ወገዳማት አክሱም ጽዮን ማለት ነው። ይህንን እድል ገጥሞ ያከበሩ አሉ ከዚህ በፊት። ነገር ግን ሁለት ዓመታት ያክል በሀገራችን በተፈጠረው የሰላም እጦት ምክንያት ብዙዎች ሳያከብሩ እንደተመኙ በናፍቆት ቀርተዋልና በዚሁ አጋጣሚ ዛሬ በዓል ሲያከብሩ ያገኘናቸውን ምዕመናን ጠይቀናል። ናፍቆቱ ምን ይመስላል? ምንስ ይሰማችኋል? እዚህ ቦታ ላይ በዚህ ሰዓት እዛ ቦታ ብትሆኑ ምን ይሰማችኋል? ምንስ ትውስታላችሁ? ብለን ጠይቀናቸዋል። የምንገኘው በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ነው የምንገኘው። በዚሁ ላይ ያገኘናቸውን ምዕመናንና ምዕመናት በዓሉን እንዴት እያከበሩ እንደሆነና ይህን በዓል አክሱም ጽዮን ይህን ሰዓት ቢሆኑ ምን ይሰማችሁ ነበር ብለናቸዋል። እንግዲህ እንደ ጥናት እና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በኢትዮጵያ የታቦተ ጽዮንን ማክበር የጀመርንበት በአራተኛው መቶ ክፍለ ዘመን ጀምሮ ህዳር 21 ቀን የኢትዮጵያ ክርስትና ብሔራዊ ሃይማኖት እንዲሆን የተወሰነበት ቀን ነው ህዳር 21። እንደዚሁም ደግሞ የእመቤታችን የእናታችን የድንግል ማርያምን ምሳሌነት የያዘች ታቦተ ጽዮንን የምናከብርበት ትልቅ በዓላችን ነው። እግዚአብሔር ይመስገን፣ ለዘላለም የተመሰገነ ይሁን። ይኸውም ጽላት ደግሞ አክሱም ነው ያለው። አክሱም ጽዮን ብንሆን እጅግ በጣም ደስ ይለናል። እግዚአብሔር ይመስገን በዚህን ሰዓት እዛ ብንሆንና የተሻለ ነገር አጋጥሞን አገራችንን ሰላም አድርጎልን ሃይማኖታችንን ጠብቆልን እንዲሁ ሳንለያይ ፍጻሜውን አሳምሮልን በዚህን ሰዓት እዛ ብናከብር እጅግ ደስ ይለናል። ግን እዛም ባንሆን ባለን ሰዓት ሁላችንም በጸሎት አገራችንን ወደ ቀድሞ ቦታዋ ተመልሳ ሃይማኖታችን ተመልሶልን ሁላችንም አንድ ሆነን ሳይለያየን እዚቹ ባለን ሰዓት እግዚአብሔር አንድ እንዲያደርገን ጸሎት አድርገን እየተመለስን ያለ ነው እና በጣም ደስ ይለን ነበረ።
هول جزئنا ما سبوا مالت أو بزونا غير كسلام غار كده جوتش مكمل غار سلام ماي ماتش برنامج سلام ماي ساكلينا ونجي ميكت لو داريال كلنا ما كده جينا عندما يا سلام مني تانتن سلالة ونجي هول جزئنا أكسونسيون دا هداتيونا أكسونسيون هول يباك أوراسو بدام نسيلينا ماشي ميوست سميت بق على سلام ماي جلس عندي بيجي بالنغرهم الجيك بتأم دس ميرينا كلهم تفتو مايكر ودفتم لنا عن يومين شلونا كسلام بس تجربة أكسوم صون كل أشين بس زيانة فكر سلام لنا يدبت من شل بتس فعل بتجيك بتأم دس يعني بس ساعات زابو تالي بون بتأم تلك هذا النمي السماء بونت لا تسلك سي ما بتأشين ولا تعمت هنونا الناس عنيد هون زابير بلو فكر دوني هن يمتعون مكرانس تولون كتلاقيين وبيس سوتشاتين كتجنايتن تاوتوت إلا مخبر ما بيتاچن سوافق ابراهيم بيينو ملمنو እግዚአብሔርን በዚህ በመናረ ፓትርያርክ ቅዱስ ቅዱሳን ማርያም ገዳም ተገኝተው በዓሉን ያከበሩ መናን ያነጋገርናቸው እንግዲህ እንዳሉን ከዚህ ቀደም ምህዳር ጽዮን ሂደው ያከበሩ ባክሱም ተገኝተው ያከበሩ በዓሉን በከበረከቱም የተካፈሉ ስለሆኑ ትውስታቸውን ትናንትና የነበራቸውን ያገልግሎት ሁኔታና እንዲሁም ደግሞ ትዝሚላቸውን ትውስታ ማጋርተውናል በአጋጣሚ ደግሞ እኔ አክሱም ዩኒቨርሲቲ ሁለት አመት አስተምራለሁኝ ልቤም ሐሳቤም እዚያ ነው ያለው በጦርነቱ ምክንያት እንደዚህ ተላይተን መላእክት ማይገባን ህዝቦች አሁንም ማንለያይም እግዚአብሔር አይለያየንም ተስፋ አደርጋለሁኝ ስለዚህ በእንዲህ አይነት መልኩ ሐሳቤ እዚያ ሆኖ ግን እግዚአብሔር ደግሞ መንፈስ ነው በሁሉም ቦታ አለ የእናታችን የድንግል ማርያም ታቦትነት የኢየሱስ ክርስቶስ ጽላትነትን የተቀበልንም ስለሆን እሱን ያሰብን እግዚአብሔርን አመስግነናል ይሄው ያለኝ ትዝታ ደግሞ ልዩ ነው እዚያ ሁኜ አብሬ አገልግያለሁ እንግዶችን ተቀብያለሁ ያክሱም ህዝብ እንግዳ ተቀባይ ነው ከወደ አክሱም የሚሄደውን ከመቀሌ ጀምሮ መቀሌ እግር አጥበው በደም መስተንግዶ በተለያየ ከኢትዮጵያ የሚሄደውን በሙሉ እየተቀበሉ እሱ ትዝታልን አሁንም ደግሞ እግዚአብሔር ሰላም ያርግልን ያው ሰላም ነገሮችን እየሰማን ነው እሱ ሰላም አለ ሀገር ነው ለብሔር ነው የሚለው ስለዚህ ለሀገራችን ለኢትዮጵያ ሰላም እየጸለይን እግዚአብሔር ደግሞ የበለጠ ሰላሙን አጠንክሮ የሚቀጥለው አመት ደግሞ የነን ሁለት አመት ነው ተላይተን የነበር ነው አሁንም ሄደን ለማክበር ደሞ እግዚአብሔር ያብቃል ትዝታ ብዙ ነው ሰው ህዝቡ ሰው አክባሪ ነው እንግዳ ተቀባይ ነው ባህላዊ ነገሮች ብዙ ናቸው እዛ ያንን ባህላዊ ነገሮች እዛ ስንሄድ የሚያስተናግዱን እዛ ያሉ ቤተሰቦች ለየት ያለ ባህል አላቸው ምቡ ማቀራረው ራሱ ህልበት የሚባል ምብ ለየት ያለ ማቀራረብ አላቸው እሱን ሁሉ ትዝ ይለኛል እና እንግዲህ እግዚአብሔር ፈቃዱ ሆኖ ለሚቀጥለው አመት እንዲሁ እንደ ድሯችን አብረን ተባብረን እንድናከብር ያምላክ ፈቃድ ይሁንልላለሁ። የሀገራችን ሰላም መረጋጋቱና እንዲሁ ወደ ሰላም መምጣቱ ንግግሮች ጥሩ ተስፋ ሰጭናቸውና ይሄን ተከትሎ የሚቀጥለው አመት ዳር ጽዮንን ባክሱም ጽዮን ለማክበር ሁላችንም የሚጠበቀው ነገር ዋናው ሰላም ነውና ሰላምን ለማግኘት ደግሞ መጸለይ እንደሚገባ የሁሉም ሐሳቦቻቸውን ሰጥተዋል። ዋናው ነገር እንደውነቱ እግዚአብሔር አምላክ ለመሪዎቻችን ቀን ሐሳቡን የመምራት ጥበቡን ይስጥልን ከሱ ነው የሚመጣው የፖለቲከኞች ያመለካከተን አስተያየት ነው ህዝቡንም እንደዚህ የሚያደርገውና የፖለቲካውና የኢኮኖሚ አወቃቀር ስተት ህዝቡን ብዙ ነገር ሊያረጋው ይችላል ስለዚህ እኛ አንደኛ ምን ጸለየው ለሐላፊዎችን ጸለያልን በራሳችን በኩል ደሞ ለሚኖረው አብዝተን መጸለይ ነው በሚቻል መጠን ሰላምን የሚጣላ መቸም ሰላማዊ ያልሆነ ነው የኢትዮጵያን ውድቀት መከፋፈል እንድትጠፋም ያደርገው ስለዚህ አሁን በሚቻል መጠን ለሰላም መጸለይ መቻል አለብን ቁጥር 1 የሚባለው እግዚአብሔር ምሕረቱን እንዲያወርድልን ሰላሙን እንዲያወርድልን እንጸልያለን ሁለተኛ ደግሞ በሚንችለው መጠን ስለ ሰላም መስበክ ነው ስለ ጦርነት ስለ መከፋፈል ስለ ከምንሰብክ ሰው በጦርነት የሚጎዳው ወጣቱ ስንት ወጣት ነው ያለቀው ስንቱ ነው ያለቀውና ሰላምን ለመስበክ የሰላም ሰው መሆን ያስፈልጋል ነገር አላፊ ወደ ሰፊ ሆኖ እንደገና ደግሞ ወደ ቀደመው በንግግር ወደ ማመን ቢመጣ በጣም የተሻለ ነው ያለዚያ ግን ሐዋርያው ቅዱስ ጳውሎስ እንዳለው እርስ በርሳችሁ ብትበላሉና ብትነካከሱ መተላለቅ ቀርቶላችኋል ነው የሚለው እርስ በርሳችን እንዳንበላላ የሰላም ሰዎች እንድንሆን ይሄ ነው መልእክት የሚሆነው ሁላችንም በእያለንበት በቤት ውስጥም በስራም ቦታ በየትኛውም ቦታ በጸሎት ክርስቲያን ያው ጸሎት ነው የሚያስፈልገው በጸሎት ነው የምናሸንፈው በጉልበት ሳይሆን በጸሎት አንድ ሆነን እንድንጸልይ ለምን አንድ አይነት ሰዎች ነን አንድ ነን ቅድስት ሀገር የምትባለው ኢትዮጵያ ደግሞ
دروم قدم متتاوقو بسلامو انجي بطرنتو ادلم سلازي حزبو بمولو سلا سلام لبونه يكفتبتم وقتم تا غزيم سلوونه اغزابير املاك سلاماچن تطبقو لاغراچن ميقتلو امتن دمو اندي اندامربن با اكسوم صيون لاي تگناينتن من نناغاغر بزمن يارغ يارغلنا اغزابير اندنيا صلوت نو ሁለተኛ ደግሞ ያጠፋነው ጥፋታችን ወደ ንሳ ተመልሰን ያስቀየምነውን ነገር በሙሉ ትተን መለያየቱን ትተን አንድነቱን ይዘን እንደድሯችን እንድንኖር እና ህዝቡ የነበረው የድሮ አንድነቱን መመለስ ይገባዋል መለያየቱን ያን ሁሉ ማጥፋት መቻል አለብን ላጠፋነው ጥፋት ደግሞ ንሳ መግባት ይገባናል አጥብቀን ልንጸልይ ይገባል በአላችን ስና ከብር የተቸገሩ ወገኖችን በማሰብ አስፈላጊውን መገዛ በማድረግ መሆን እንደሚገባ ተገለጸ። መምርጌታቸው በቀለ ብፁዓን አበው ሊቃነ ጳጳሳትና ሊቃውንትን አነጋግሮ ተከታዩን ዘገባ አዘጋጅቶታል ተከታትለን እንመለስ። ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ እንደተናገሩት የመቤታችን የቅድስት ድንግል ማርያም በዓል ማክበር በረከት የሚያሰጥ መሆኑን ገልጸው በዓሉን ስና ከብር የተቸገሩ ወገኖቻችንን በማሰብ መሆን አለበት ብለዋል። መቤታችንም ጽዮን ማርያም ጽዮን ማርያም ነው እና በህዳር ጽዮን ዛሬ 21 ቀን ህዳር ምእመናን ወደ ቤተ ክርስቲያን ይጎርፋሉ በየትም ቦታ የከበረች ናት እና እንግዲህ አሁን እኔ የማስተናለፈው መልእክት ዋናው ቁም ነገሩ ደግ ስራ እንስራ ነው ደግ ስራ እንስራ ይህን ስናከብር እንግዲህ ምእመናን ማድረግ ያለባቸው ሁላችን ማድረግ ያለብን እንግዲህ በዚህ በበጎ ስራ ሊቀ ጳጳስ ጳጳስ ኤጲስቆጶስ ቄስ ዲያቆን ምእመናን ምእመናት ልጆቹ ወጣቶቹ ሁሉ ለበጎ ነገር መሰለፍ አለብን ይህን ስናከብር እንግዲህ እዚያ ላይ መጻፉ የሚለው መልካም ስራ ስሩ የተራበውን አጥግቡት የተጠማውን አርኩት አልብሱት አሞግሱት በእግዚአብሔር አርአያ የተፈጠረ ነው በእግዚአብሔር አርአያ የተፈጠረ ፍጡር ነውና እንግዲህ ለጊዜው በአንዳንድ ምክንያቶች በጦርነት በስደት በተለያየ ምክንያት በየቦታው ተፈናቅሎ ተሰዶ ያለውን ሁሉ ያሰምነ ነው ይሄን ስናከብረው ባዷችን ራቁታችንን አንደዱ ወደ ቤተ ክርስቲያን ስንሄድ በኪሳችን ገንዘብ ቋጥረን ለነዳያን ነው ያ ደግሞ እግዚአብሔር የሚሆነው ለእግዚአብሔር ደግሞ ለነፍስ የሚሆነው ለነፍስ ማለት እግዚአብሔር በዝናም አብቅሎ በፀሐይ አብስሎ ከሰጠን ከዚያ ከህሉም አፍሰን ከገንዘቡም ቆንጥረን ከዚያ ላይ ይዘን ነው ምን ይሄደው እንግዲህ ቤተ ክርስቲያን ወደ ጽዮን ወደ ቤተ ክርስቲያን የሚመጡት ሁሉ እጃቸውን አጥፈው አይደለም ገንዘብ ይዘው መምጣት አለባቸው እግዚአብሔር የሚያውቀውን እግዚአብሔር የሰጣቸውን በዝናም አብቅሎ በፀሐይ አብስሎ የሚመግባቸውን አምላክ ያሰቡ ነዳያንን እርዱ ነዳያንን አስቡ የተራቡትን ሁሉ አትርሱ ብሎ እንደተናገረ በዛሬው ቀን ነዳያን መጥገብ አለባቸው እግዚአብሔርን እንዲያመሰግኑት ምእመናንም ሃይማኖታቸው እንዲጸና ተስፋቸውም የበረታ እንዲሆን ያችን ሰጠው እኮ በመዝገብ በሰማይ ይሁን እቺ ዛሬ የሰጠው ሀት ምጽዋት በእግዝእትነ ማርያም ስም ወይ ከዚያም ይልቅ በስላሴ ስም የሰጠሁት እዚያ ላይ ተመዝግቦ ይቆየኛል እንግዲህ ያ የሚያድን እንደሆኑ እንድን አሁን በሰጠን ቁጥር እናስባለን መዝገብ በሰማይ ይሁን ማለት እኮ እቺ የሰጣት ስጦታ ያደረጋት ምጽዋት ማለት ነው እና ሁሉ ታናሹ ታላቁ ፍሬ ደቃቁ ሁሉ ምእመን ሁሉ የበጎ ስራ አራያ መሆን አለበት የእመቤታችን የቅድስት ድንግል ማርያም በዓል በኢትዮጵያውያን ዘንድ በድምቀት የሚከበር መሆኑን የገለጹት ርዕሰ ደብር ማህሪ ኃይሉ አያይዘውም በዓሉን በማክበራችን ከመቤታችን ከቅድስት ድንግል ማርያም በረከት ረድኤት እናገኛለን በማለት ገልጸዋል። ከመቤታችን ህይወትና ታሪክ ምንማረው ተነግሮ ተጽፎ ተሰፍሮ የሚያልቅ አይደለም። ምክንያቱም ቅድስት ድንግል ማርያም መልእክተ ፍጡራን መተሰ ፈጣሪ ሆናለች። ይህንን ህዳር 21 ምናከብረው በዓል ግን
እመታችን ከመወለዷ በፊት በምድረ ፍልስጤም በእስራኤላውያን የተደረገ ታሪክ ነው። ታሪኩም የእመቤታችን ምሳሌ የሆነውን ጽላት ወይም ታቦት ተማርኮ ወደ ፍልስጤማውያን ወሰዱበት ተአምራት የሰራበት ኃይለ እግዚአብሔር ያለበት ታወተ እግዚአብሔር መልኮታዊ ኃይል ያለበት ጸጋ ይህር ያልተለየበት መሆኑን መከራ አይተው ተሸግረው በተአምራት ታወተ ጽዮንን ወደ ቦታዋ ወደ መንበረ ክብሯ የተመለሰችበት ነው። አሁን በሐዲስ ደግሞ ቅዱስ ዳዊት አባቷ እንደተናገረው እምነ ጽዮን ይብል ሰብ ወብእሲ ተወልደ በውስቴታ ሰው ሁሉ ጽዮንን ድንግል ማርያምን እናታችን ይላታል። ሰው የሆነው አምላክ ወልዳለችና ከሷ ተገኝቷልና ወዶ ፈቅዶ ከዚያም አልፎ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩነ ማኅደሮ ዛቲቲ መራፊየ ለዓለም። እግዚአብሔር ጽዮንን መርጧታል። ጽዮን የሚለውን በእስራኤላውያን አምባ መሸገያ መሸሸገያ አድርገውት የነበረ ተራራ ጽዮን ተብሎ እነሱም ጽዮናውያን ተብሎ ይጠራሉ። ውቅንቱ ጥቅል ቃሉ ስሙ አሁን ጸወነ የምንላ በሐዲስ ኪዳን ግን ጸወነ ስጋ ጸወነ ነፍስ የሆነች እመቤታችን ናት። መድኃኒተ ስጋ መድኃኒተ ነፍስ የሆነች እመቤታችን ናት። ስለዚህ ከእመቤታችን ተጠግቶ ረድኤት ኃይል ጸጋና መዊ የማያገኝ የለም። ትምክህታችን የምንመካባት ድንግል ማርያም ናት። ድንግል ማርያም እግዚአብሔር ሁልጊዜ ምስጋና የምናቀርበው ደግሞ የምንመካባት እግዚአብሔር አምላክ ሰውን ከመውደዱ የተነሳ ከኛ አካል ከኛ አብራክ ከሰው አብራክ ተወልዳ ተገኝታ ንጽሕት ጽሪት ጽድልት አድርጎ ፈጥሮ እሷን ለእኛ መመኪያ እንድትሆን መድኃኒት እንድትሆን ያደረገልን አምላክ ስለሆነ እመቤታችንን ጽዮን ማርያምን የማያከብር ሰው ክርስቲያን አይደለም። እሷ ያከበረ እሱ ይከበራል። እሱ አይደለም የምትከብረው እሱ ነው የሚከብር። እመቤታችን መድኃኒተ ሥጋ መድኃኒተ ነፍስ ስለሆነች ሀገራችንን አሁንም ጽኑ ሰላም ታድርግልን። በስልጤ ዞን በሚገኙ አብያተ ክርስቲያናት ላይ ዳግም ጉዳት እንዳይደርስ ተግተን እንሰራለን ሲሉ የስልጤ ዞን ምክትል አስተዳዳሪ አቶ መርሰላ ገለጹ። እሌኒ ክፍሌ ተጨማሪ አላት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ ሀገረ ስብከት በወራቤ ከተማ የደረሰውን የአብያተ ክርስቲያናት ቃጠሎ እንዳሳዘናቸው የገለጹት የስልጤ ዞን ምክትል አስተዳደር አቶ ሙርሰላ እና የስልጤ ዞን የእስልምና ጉዳዮች ምክር ቤት ፕሬዚዳንት የዞኑ የሃይማኖት ህብረት ሰብሳቢ አቶ ሀጂ መሐመድ ከሊል ናቸው። ድርጊቱን አውግዘውም በቀጣይ እንዲህ አይነት ጥፋት እንዳይከሰት ተባብረን እንሰራለን ሲሉም በቂልጦ ቅድስት ማርያም ገዳም በህንፃ ቤተ ክርስቲያኑ ምርቃት ላይ ተገኝተው ገለጹ። ያው ባለፈው ጊዜ የተፈጠረው ነገር የሁላችንንም ልብ ሰብሯል። የሁሉንም ምዕመናን የሙስሊሙንም የክርስቲያኑንም የሁላችንም የአመራሩንም ልብ የሰበረ የነበረ ነው። ያ ሁሉ ጊዜ አልፎ ዛሬ ተባብረን በዚህ ልክ ዛሬ ለዚህ ለምረቃ መብቃቱ በጣም ትልቅ ነገር ነው። ወደፊትም እንደ ስልጤ ዞን መንግስትም በጋራ አብረን እንሰራለን። የወደሙትንም መልሰን እንክሳለን፣ እንገነባለን። በገባነው ቃል መሰረት ስራዎችን ጀምረናል። ይሄን አጠናክረን ምንቀጥል ነው የሚሆነውና ቀጣይ እንዲህ አይነት ሰይጣን በመሀከላችን እንዳይገባ ሁላችንም ተጋግዘን ልንሰራ ይገባል። ሃይማኖትን የማይመጥን ፖለቲካዊ ሁኔታ ያዘለ ክስተትን በእንደዚህ ያለ ሁኔታ በደህና በመገልበጥ አሰራራችን ልምድ እንዲሆን እመኛለሁ። የሃይማኖት ተቋማትን ወክዬ ሳይሆን መላው ሙስሊም ማህበረሰብ ወክዬን የተገኘሁት ያሉት አቶ ሀጂ የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ሕርያቆስንና ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊን በዞኑ ላደረጉት የማስታረቅ ስራ አመስግነዋል። ዛሬ እኔ የመጣሁት የሃይማኖት ተቋማትን ብቻ ወክዬ ሳይሆን መላውን ሙስሊም ወክዬ ነው የመጣሁት። የሙስሊሙም ተወካይ ነኝ። ስለዚህ በመሃላችን የሚገኙት ቀሲስ ታጋይ ክስተቱ በተከሰተበት ማግስት መጥተው አደራጅተውን አጠናቀውን አስጠንቅቀውን ምክር ሰጥተውን በመሄዳቸው እሳቸውን እንድታመሰግኑ እንጠይቃለሁ። አባታችን ሊቀ ጳጳስ መጥቶ የማግስቱን
ያፈሰሷት አበል እስከዛሬ ድረስ መላውን ህዝባችን አቀስቅዛለች እነሱ ነው አስከነው ሊቀት ቋንቀሲስ ታጋይም በበኩላቸው በዞኑ የነበረውን አስቸጋሪ ጊዜ አስተዋሰው ለህንጻ ምርቃቱ በመብቃታቹ እንኳን ደስ አላችሁም ብለዋል እጅግ ሀዘን ፈጥሮ ያለፈውን ያንን ታሪክ በሚያሽር መልኩ ዳግም ለአገልግሎት እንዲ በመሰባሰባችን የመቤታችንን ፈቃድ ታክሎበት እግዚአብሔርም ረርቶን ለመረቃ በመድረሳችን እጅግ ደስ ብሎኛል እንኳን ደስ አላችሁ ለማለት ወዳለሁ አክለውን በማስተራክ ስራቸው ብዙ አቡነ ሪያቆስን አድንቀው ካቢያተ ክርስቲያናቱ ግንባታ ጋር ጎን ለጎን የህዝብ ለህዝብ ርቅም እንደሚደረግ ተቆመዋል ባጭር ጊዜ የኢትዮጵያ ሃይማኖት ተቋማት ጉባኤ ከብዙ አቡነ ሪያቆስ ያገረ ስብከቱ ሊቀባባስ ጠንካራ ጀግና በእውነት እኔ እጅግ አድንቃቸዋለሁ አስተዳደራቸውን የብዙ አቡነ ሪያቆስን በቅርበትም ስለማቃቸው ከሳቸው ጋራ ሆነን ከነሸ መሐመድ ጋራ ሆነን ትልቅ ይሄንን የተጀመሩት አብያተ ክርስቲያናቶቹ ቶሎ እንዲገባደዱ ተደርገው ትልቅ እርቀ ሰላም መውረድ አለበት ትልቅ ጉባኤ ማድረግ አለብን አሁን በእንደዚህ ብቻ እየተሰባሰብን ቤተክርስቲያን ብቻ ያስመረቀን ሳይሆን ህዝብና ህዝቡን ማገናኘት አለብን የሚል የጋራ የሆነ በጉባኤው በኩል አቋም ተይዟል በመቤታችን ዳግም መታነጽ የነበረውን ሀዘናችንን ያሻረን ነው ሲሉኝ አሁን ከወራቤ ጀምሮ ሙስሊም ወንድሞቻችን እየነገሩኝ ነው ያው ለእናንተ እንድነገርም ለብዙአን አባቶችም እንድነገርም ስለሆነ ዳግም በዚህ አከባቢ የቤተ ክርስቲያንን መቃጠል አትሰሙም ብለው አረጋግጠውልኛል ከዚህ በኋላ አብረን ተባብረን በጋራ እንሰራለን በጋራ እናቀዳለን ይሄንን አንድነታችንን የሚያፈርሱ ካሉ እነዚህ ሰይጣን ናቸውና አውገዛለን ብለውኛል የተቃጠሉት አብያተ ክርስቲያናትም ወደ ቀድሞ አገልግሎታቸው ይመለሳሉ ያሉት ሊቀት ጓን ለዚህም ስራ ከዞኑ የመንግስት አስተዳደር ጀምሮ በየደረጃው ያሉ አካላትም ሊሰሩ ይገባልም ብለዋል እኔም ይሄንን ዛሬ ብቻ ሳይሆን በዚህ ችግሩ እንደተባለው ከተፈጠረ ጊዜ ጀምሮ ወደ 3 4 ጊዜ ተመላልሻለሁ አሁንም ቀሪ መርሃ ግብሮች ይኖሩናል እነዚህ የፈረሱ የተቃጠሉ አብያተ ክርስቲያናት ሙሉ በሙሉ ወደ አገልግሎት መመለስ አለባቸው ህዝቡም ያን ጊዜ የደማውም የከፋውም ሁሉ ወደ ደስታ እንዲመለስ ህዝበ ሙስሊሙ አሁን ያሳያለውን አጠናክሮ እንዲቀጥል ማስተዳደሩም የጸጥታ አካላቱም የወረዳውም አጠቃላይ እንደ አንድ ልብ መካሪ ሆናችሁ ሃይማኖት ሳይኖራቸው ግን ሃይማኖትን ሽፋን ያረጉ በመካከላችን ችግር የሚፈጥሩትን በሁሉም ቦታ ማለት ነው በእስልምና ብቻ አይደለም በክርስትና ስምም እንዲህ አይነት እንቅስቃሴ የሚያረጉ ካሉ ልንደግፋቸው ልንተባበራቸው አይገባም የሰሜን ሸዋ ሰላሌ ሀገረ ስብከት የሀገረ ስብከቱን አጠቃላይ ሰበካ መንፈሳዊ ጉባኤ አካሄደ በጉባኤው ስልጣን የተሰጠ ሲሆን በወቅታዊ የሀገረ ስብከቱ ችግሮች ላይ ውይይትም ተከናውኗል ተጨማሪ አለን በአንጋፋው አባት በብፁዕ አቡነ ቀውስቶስ የሚመራው የሰሜን ሸዋ ሰላሌ ሀገረ ስብከት አጠቃላይ ሰበካ መንፈሳዊ ጉባኤ ህዳር 19 ቀን 2015 ዓመተ ምህረት የሀገረ ስብከቱ የሥራ መሪዎች የወረዳ ቤተ ክህነት ሊቃነ ካህናት የአድባራትና ገዳማት አስተዳዳሪዎች በተገኙበት ተካሂዷል ሀገረ ስብከቱ 16 ወረዳዎች በርካታ ጥንታውያት ገዳማትና አድባራትን ያዘ ሲሆን በጉባኤው በሀገረ ስብከቱ በ2014 ዓመተ ምህረት የተከናወኑ ተግባራት የተመዘኑ ሲሆን የ2015 ዓመተ ምህረት እቅዶች ላይ ደግሞ ውይይት ተደርጓል ክርስቲያን ላይ እየደረሰ ያለው ትላንትናም ነበር ዛሬም አለ ለወደፊትም ይቀጥላል ግን ምንድነው ትልቁ ነገር እዛ ያለው እኔ ሌላ ነገር አባታችን ጨርሶታል የቤር ክፍፍልነት አለ የዚህን የቤተ ክርስቲያን ፈተና ዛሬ ግን በጆሬ ባይኔ ሰማሁ ዘመነ ሰማዕታት ተደገመ ዮዲት ትንሣኤ ያደረገች ነው የሚመስለው
ግራይን ትንሳኤ ያደረገ ነው የሚመስለው 2014 ብዙም ያው ብዙ ህዝብ ቢያልቅም በቤተ ክርስቲያን ብዙ አደጋ ማልደረሰም የተወሰኑ አቤተ ክርስቲያናት ናቸው አሁን ባለፈው ግን ህዳር 4 በጉንደ መስቀል ከተማ ሰተት ብለው በመግባት በአጠቃላይ በአራት ማዕዘን ነው ነኝ ጸረ ሰላም ኃይሎች በሶስት አይነት ነው አቅጣጫቸው ግማሾቹ በቀጥታ ቤተ ክርስቲያን ገብቶ ማቃጠል ቄሶችን ማገት መግደል ነው ግማሾቹ ዘረፋ ነው ሌላው ከመንግስት አካላት ነው የሚዋጉት በሶስት አይነት አቅጣጫ ኃይል ያላቸው ነው የመጡትና የመንግስት ንብረትና የመንግስት አካል ብቻ ነው የሚገሉት ከተማው ውስጥ ልዩ ኃይል 01 ቀበሌ 02 ቀበሌ የ01 ቀበሌ ወደ 2 ሚሊዮን ተጠይቋል አሁን ታግቷል በተጨማሪም ባለፈው በጀት አመት የተሻለ አገልግሎት ላስመዘገቡ ወረዳዎችና አድባራት ሰርተፍኬትና የኦሮምኛ ቅዳሴ መጽሐፍ ተሸልመዋል በሊቀ ማእምራን ፈንታሁን ሙጬ የመገናኛ ብዙሃን አገልግሎት ድርጅት ዋና ስራ አስኪያጅ ዘመኑ የሚጠይቀው አገልጋይ በሚል ርዕስ ስልጠና ተሰጥቷል ቤተክርስቲያንን ሊመሩ ሊያስተዳድሩ ጉባኤያትን ሊያስተምሩ ለህዝቡ አራያ ሊሆኑ የሚችሉ መሪዎች ሲባል አገር የወረዳ ሊቀ ካህናት ማለታችን አይደለም በሚችሉት መልኩ በየቤቱ ሁሉ ማሰልጠን ይገባል ዛሬ ሃይማኖታችንን ማደራጀት አሁን ካለው መከራ ለመውጣት የሚቻለው ምእመናንን በማደራጀት ጉባኤ በጉባኤ ደረጃ ሊሆን ይችላል በማህበራት በሰንበት ትምህርት ቤቶች አጥቢያዎችን እነዚህን ሁሉ ያደራጁ ለመከራው ለሰማይትነቱ ዝግጁ እንዲሆኑ ማድረግ ሌላውን እንዲገሉ አይደለም ይያልኳቸው ያለሁት ግን ለሰማይትነት ራሱ ተዘጋጅቶ መጠበቅ ነው ፈሪዎች አለመሆን በእኛ ደም በእኛ መስዋዕትነት ቤተክርስቲያንን ማቆየት ከዛ በኋላ መትከል በመከራም ቢሆን አጥቢያዎችን ገዳማትን ማሰልጠኛዎችን ያብነት ትምህርት ቤቶችን እነዚህን ማስፋፋት በሀገረ ስብከቱ በተከሰተው የጸጥታ ችግር ምክንያት ጉዳት የደረሰባቸው አብያተ ክርስቲያናት በተሰው ካህናትና ምእመናን ላይ ሰፊ ውይይት ተደርጓል ለተሰው ካህናትና ምእመናንም ጸሎት ተደርሷል የመንበረ ፓትርያርክ ጠቅላይ ጽፈት ቤት ለሀገረ ስብከቱ ልዩ ትኩረት በማድረግ ከመንግስት ጋር ተነጋግሮ ችግሩ እልባት ያገኝ ዘንድ እንዲሰራ ጠይቀዋል የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ስዩማን ሽፈራው ለጉባኤው የሚከተለውን ማብራሪያ ሰጥተዋል ቤተክርስቲያን ይሄን ምለስ የሚያሳድዱ ቤተክርስቲያን ድጓረድ የሚያረጉ ቡድን አላቸው እዛ ውስጥ ማለት ነው በዛ አቅጣጫ ያሉ ሰላማዊ ናቸው ጓጽዮንም እስካሁን ቤተክርስቲያን አልተነካም ይሄን ቤተክርስቲያን ሃይማኖቱን የሚያሳድዱ የተለዩ ቡድን አላቸው ይገናኙና ከነሱ ጋር እነሱን ተገናርጎ ነው ቤተክርስቲያን የሚያጠቁት እኛ እንግዲህ ምንም ማድረግ አንችልም ምንም አሁንም ተወያይተን እንደው ከንፈር መጥተን ከመሄድ በስተቀር መረዳዳት አንችልም እኛ ጋርተን መንግስት ይሄን ኃይል ያለው መከላከያ ያለው ከባድ መሳሪያ ያለው እንግዲህ እነዚህ ሰዎች የሚንቀሳቀሱት ተደብቆ ነው እየሸሹ እየተሽለኮለኩ ነው እንጂ መንግስትን ገጥሞ አይደለም ይሄዳል መንግስት ቅድም እንዳሉትም እዚህ ደረሰ ብለን ተስፋ እናረጋለን ሄደዋል መከላከያ እንላለን የለም እዛ ምን እንደሚሆን አናውቅ እነሱ ገነው ይታያሉ ለሄን እንግዲህ እግዚአብሔር ይወቅ እኛ ምንም ማወቅ አንችልም በመጨረሻም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀውስጦስ ቃለ ምዕዳንና ቡራኬ ተሰጥቶ መርሃ ግብሩ ተጠናቋል ስራችንን ካከናወን እግዚአብሔር ደስ ይላል የእግዚአብሔር ሐዋሳቶች ደንኛ ንን አባል ወውቱ ርዕስ ይላል ዮሐንስ አፈወርቅ ራስ ሰብሳቢ ነው ኢየሱስ ክርስቶስ ጌታችን እግዚአብሔር ወልድ የሁላችን ሰብሳቢ እኛ ሐዋሳቶች ነን ሐዋሳት በሐዋሳት ከተመሰልን ደግሞ ጤናማዎች ሆነን ስራችንን መስራት ያስፈልጋል ዜናዎቻችን ይህን ይመስሉ ነበር አብራችሁን ስለቆያችሁን እናመሰግናለን ዜናውን ያቀርብኩላችሁ ዲያቆን ሙላለም አስራት ነኝ ጤና ይስጥልን